سلام ناتينا بيالا چوبتي درسي تو دادا چو يرارا ميديا بي سووچ نهوم يلوتون زغبو چاچن كزين دمي كتلو ماس دمت جمرن اب بيتنت بوچون الناس قدم يم كلاكيا سراويت يا مارا بلتغنان ماس تنگكو تسم توال بمن مكنية تاس تنگك اي ميلون بيك ادميا ودن نانتي من نادرسو قدينو يالم سبايو مبتمو غاچ با تغراي زر ما اتفاد زمچا تكاهيرو السيل بسو مغلط اوتال عبراچون ستقويو با زرزري من نگراچو مرجانو كا تغراي يوت عالو تبلو سي تبقو ينبرو تيا مارا تاتاقيو چود تغراي با دقامي يگبو سلموهن اچو تنگروال ليلانيو مرجاچنو يتو دداچو يرارا ميديا بيسبوچ عبراچون ستقويو نزيهن نا ليلوچ مرجاوچن تادم تالاچو سننائي قويتام يمكلاكي سراويت يامارا بلتغنان ماس تنقوكو تسمتوال بامارا كلل سمين ولو اكبابي مين كساكسو يمكلاكي سمنتنيا ازك فلوتور يكللون بيروچنا تفت بيتوچنا ستنقوال الزوم ماس فراريا دبدا بيون لامارا بلتغنان ماكلاوي تفت بيت لسمين ولو سلامنا دهننت لپوليس ممريا لمنشا تفت بيت لرايا قبورة داست دادر يزتا تفت بيت مستطون يرارا منجو تساوكوال مكلاكي يماس تنقيا دبدا بيون يزعفو نزي كلاي التكسوت بيروچنا تفت بيتوچن فانوني دق فالو بميلن دهونا نويت ملكتهم يفانو إمدبنيا بودن كتغرى موتات غار بتايزم يامارا بلتغنى كجربا غفابلو بمالت فانو بمكلاكي لاندين نسا ياسيرم موهنون در شبتالو بلوال مكلاكي بماستنگكيوم كزبفيت بدسي كتما بتكاهدي مسراك أمارام يبلتغنى مرارو سلطاني تغنيوت آتو قدوان درغاچوم فانو يلي وش بسبنو يه إمدبنيا درجاجت مفرسال لبت فانو يالاچو سمون يمتام مكاشوان مرارو تكزي والا نتاقساچوم كزي سلطانا بوالا ودي يزوناچو ورداچو ستيرو فانو يمي بالو بودل لاي የማዳግ ምርምጃ ወሰዱም ያማርሃዝ በተፈጥሮው ህግ አክባሪ ነው ፋኖ የሚባል አደረጃጀት ግን ካማራ እሴት ያፈነገጠና የሌቦች ስብስብ ነው ብሎ ቢናገሩም ያማራ በልጽግና አመራሮች ግን አሁንም ለፋኖ ያላቸውን ድጋፍ እየገለጹ በመሆናቸው ነው መከላከያን ያስቆጣው የዓለም ሰብአዊ መብት ተሟጋች በትግራይ የዘር ማጥፋት ዘመቻ ተካሂዷል ሲል ገለጸ። ዓለም አቀፉ ድርጅት በኢትዮጵያ ገለልተኛ ምርመራ እንዲደረግ በድጋሚ ጠይቋል። የሰብአዊ መብት ተሟጋች Human Rights Watch ውጤታማ የሽግግር ፍትህ ለማረጋገጥ ጦርነት የተከሰተባቸው የኢትዮጵያ አካባቢዎች ገለልተኛ ምርመራ እንዲደረግ ነው አሁንም ጥሪ ያቀረበው። የሰብአዊ መብት ተሟጋቾቹ በሰሜን ኢትዮጵያው ጦርነት የተጎዱ አካባቢዎችን በገለልተኛ አካል እንዲመረመሩ በኢትዮጵያ ውስጥ ያሉ ተፋላሚ ወገኖች ላይ የዓለም ማህበረሰብ ጫና እንዲያደርግ ጠይቋል። የ2023 Human Rights Watch report ባለም ዙሪያ አመታዊ የሰብአዊ መብቶችን ሁኔታ የገመገመ ሲሆን ምንም እንኳን በሰሜን ኢትዮጵያ ክፍል የነበረው ግጭት ለሁለት አመታት በተዋጊ ወገኖች ብዙ የጅምላ ግድያን የደረሰ ቢሆንም ዩክሬን ካገኘችው ዓለም አቀፋዊ ትኩረት ጋር ሲነጻጸር እጅግ ጥቂት ብቻ ነው ብሏል። አክሎም በምዕራብ ትግራይ ዘር ማጥፋት ዘመቻ በርካታ የሞት የጾታ ጥቃት የጅምላ ስርና በሺዎች የሚቆጠሩ መፈናቀልን አስከትሏል ብሏል። በተጨማሪም 2022 የዘለቀው የፌደራል መንግስት በትግራይ ክልል ላይ ያደረገውን ከበባ ንጹሃን ዜጎች የምግብ የመድኃኒትና የህይወት አድን ሰብአዊ እርዳታ እንዲሁም የመብራት የባንክ ናይ ኮሙኒኬሽን አገልግሎትን እንዳያገኙ ማድረጉም የዓለም አቀፍ ህግ የጣሰ ነው ብሏል። Human Rights Watch የአፍሪካ ህብረትን የተባበሩት መንግስታት ድርጅትንና የአሜሪካን ጨምሮ ዓለም አቀፍ ማህበረሰብ ከባድ ወንጀሎችን የፈጸሙ በህግ እንዲጠየቁ በገለልተኛ አካል እንዲመረመሩ ተፋላሚ አካላቱ ላይ ግፊት እንዲያደርጉ አሳስቧል። መንግስታትና የተባበሩት መንግስታት ድርጅት ግድያውን ሰፊ ጾታዊ ጥቃትና ዘረፋ ቢያወግዝም የወሰዱት እርምጃ የለም ብሏል። በሌሎች የሀገሪቱ ክፍሎች ያለውን ቀውስ በተመለከተ የመንግስት የጸጥታ ኃይሎችና ታጣቂዎች በሌሎች የሀገሪቱ ክልሎች በተለይም የኦሮሚያ ክልል ከፍተኛ መብት የፈጸሙ ሲሆን ግጭቶችና ህውከቶችም በሌሎች የሀገሪቱ ክልሎችም ተስተውለዋል ያለው የመብት ተሟጋቹም በድርቅ ምክንያት ከ20 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንዲሹ ምክንያት ሆኗል ብሏል። በምዕራብ ኦሮሚያ በመንግስትና በታጣቂ አካላት መካከለ የነበረው ግጭት በሁለቱም ወገን ከፍተኛ ህግ ጥሰት ተፈጽሟል ነው ያለው Human Rights Watch። ሪፖርቱም በሰሜን ኢትዮጵያ በሆነ በኦሮሚያ ተፋላሚ ወገኖች የፈጸሙ ዓለም አቀፋዊ ህጎች ሪፖርቱም በሰሜን ኢትዮጵያም ሆነ በኦሮሚያ በተፋላሚ ወገኖች የተፈጸሙ የዓለም አቀፋዊ ህግ ጥሰቶች መረጃዎች እየጨመሩ ቢሄዱም መንግስት ከነዚህ ቀደም ሆነ በአሁን ወቅት ለተፈጸሙ የመብት ጥሰት ተጠያቂነት ለማረጋገጥ የሚያደርገው ጥረት በቂ እንዳልነበር፣ ግልጽነት የጎደለውና ገለልተኛ ክትትል እንዳልነበረው በአጽንኦት ገልጿል። የአማራ ታጣቂዎች ወደ ትግራይ አካባቢዎች እየገቡ ነው ተባለ። ብዙ ቁጥር ያላቸው ራሳቸውን የአማራ ታጣቂ ነን የሚሉ ኃይሎች ወደ ትግራይ መሬት እየገቡ መሆኑን የአይን እማኞች ነግረውኛል ሲል ድምጹ ያነዘግቧል። ዘገባው ምንጮችን ዋቢ አድርጎ ባሰራጨው መረጃ እንዳለው ከአራት ቀናት በፊት የአማራ ታጣቂ የጫኑ 40 ተሽከርካሪዎች በአዳርቃይ በኩል ወደ ማይ ጸብሪና አካባቢው እንደገቡ ተደርጓል። ይህ ከተከዘ እንባ ማድረስ ከጫጨረ በተባሉ ቦታዎች በመስፈር ንጹሃን እየጨፈጨፉ መሆናቸውን የማይ ጸብሪና አካባቢው ነዋሪዎችን በስልክ እንደነገሩት ነው የዜና ምንጩ የገለጸው። ሌሎች
በርከት ያሉ ተሽከርካሪዎች ደግሞ በሺዎች የሚቆጠሩ የአማራ ታጣቂዎችን ጭነው ወደ ሰቆጣና ወደ ዲማቅጣጫ መሄዳቸውን ተሰምቷል። ፌደራል መንግስት አሁንም እነዚህ ውጭ የተባሉ ኃይሎች ከክልሉ ማስወጣት ባለም ፊት የፈረሙ ግዴታ ቢሆንም ማስፈጸም ያልቻለ ሲሆን ታጣቂዎችን በህዝብና ንብረት ላይ ከፍተኛ ጉዳት እያደረሱ መቀጠላቸው እየተዘገበ ነው። የውጭ ኃይሎች መውጣት ሙሉ ለሙሉ ክልሉን ለቀው መውጣት አለባቸው በሚባልበት ወቅት የአገሪቱ መንግስት ግን በጉዳዩ ላይ ዝም ማለቱም አስተዛዛቢም ሆኗል። ድሬዳዋ ከሶማሊያ ኦሮሚያ ክልሎች ወደ አንዱ እንዲጠቃለል አሊያም ራሱን የቻለ ክልል እንዲሆን ህዝብ ወሳኔ ተጠይቋል። የድሬዳዋ ከተማ አስተዳደር ከሶማሊያና ኦሮሚያ ክልሎች ወደ አንዱ እንዲጠቃለል አሊያም ራሱን የቻለ ክልል እንዲሆን ህዝብ ወሳኔ እንዲካሄድ ጥያቄ ያቀረበው ለፌደራል መንግስት ነው። የድሬዳዋ አስተዳደር እያጋጠመ ነው ከተባለው የበጀት እጥረት፣ ፍትሃዊ ያልሆነ የሀብት ክፍፍልና በእድገት የመቀመጫ ችግሮችን ለመቅረፍ የማይቻል ከሆነ መፍትሄ ያስፈልጋል በሚል ነው የፌዴሬሽን ምክር ቤትንና የህዝብ ተወካዮች ምክር ቤትን የጋራ ስብሰባ ባካሄዱት ጊዜ ጥያቄ ያቀረበው። ሪፖርተር ጋዜጣ እንደዘገበው ከሆነ ባለፈው ሳምንት ጥር 3 2015 ዓ.ም ተመረጥ ፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት የጋራ ስብሰባ ባካሄዱበት ጊዜ ጥያቄው ሲቀርብ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገረና የገንዘብ ሚኒስትሩ አቶ አህመድ ሺዴ ጉዳዩ በሌላ ጊዜ የሚታይ መሆኑን በመግለጽ በለቱ በነበረው የንብረት ግብር ጉዳይ ላይ ብቻ እንዲያተኩር ጠይቀዋል። በጉዳዩ ላይ ለጋዜጣ አስተያየታቸውን የሰጡ የድሬዳዋ ተወካይ ነን ያሉት ሰዎች ድሬዳዋ በቻርተር በቀጥታ በፌዴራል መንግስት ስር መግባቷ በእጅጉ ጎድቷታል ብለዋል። የድሬዳዋን ከተማ ወክለው ፓርላማ የገቡት አብዱል ጀዋድ መሐመድ ሌሎች ክልሎች ያመነጩትን ገቢ በቀመር ከፌዴራል መንግስት ጋር ሲካፈሉ ከድሬዳዋ የሚመነጨው ግብር ግን በቀጥታ ለፌዴራል መንግስት ገቢ ይሆናል ያሉ ሲሆን፣ ስለዚህ ድሬዳዋ ከምታመነጨው ትልቅ ገቢ በፍትሐዊነት ተከፋይና ተጠቃሚ እንድትሆን የግድ ክልል ጥያቄ ጉዳይ መፍትሄ እንዲበጅለት እየተጠየቀ መሆኑን ገልጿል። ድሬዳዋን በመወከል ሁለት ሰዎች በፓርላማ አባልነት ይገኛሉ። ድሬዳዋ ከ1996 ጀምሮ በቻርተር በቀጥታ በፌዴራል መንግስት ስር የምትተዳደር ሲሆን ይህም ከሶማሌ ኦሮሚያ ክልሎች የሚቀርበውን የይገባኛል ጥያቄ ለማለዘብ ኢህአዴግ ያመጣው አስተዳደር አማራጭ መሆኑ ይታወቃል። በመሆኑም የኦሮሚያና የሶማሌ ክልሎች ድሬዳዋን በየአራት ዓመቱ በመቀያየር በተራ ያስተዳድራሉ። ለድሬዳዋ የሚደርሰው የተወሰነ የድጎማ በጀትም በክልል መንግስታቱ መልካም ፈቃደኝነት ላይ የተመሰረተ መሆኑን የድሬዳዋ ባለስልጣናት ይገልጻሉ። የተወደዳችሁ የራራ ሚዲያ ቤተሰቦች ለዛሬ ለእናንተ ይሆናሉ ብለን የመረጥናቸው መረጃዎች እነዚህ ናቸው። መልካም ቆይታም